parallel and perpendicular lines. Slopes can be used to see whether two non-vertical lines in a plane are parallel, perpendicular or either. Slopes ስናቅ የላይኖችን slopes ስናቅ ለምን ይጠቅመናል? ሁለት የሆኑ ሁለት ላይኖች እርስ በርሳቸው አሁን ሁለት ላይኖች አሉ ነበር እርስ በርሳቸው parallel ናቸው ወይ ወይንም perpendicular ናቸው ወይ perpendicular ማለት 90 ዲግሪ የሚሰራ ማለት ነው አንዱ ሌላኛው ወይንም parallelም perpendicularም አይደሉም neither ናቸው የሚለውን እንድናውቅ ይረዳናል ስሎፓቸውን ማወቅ እና if two non-vertical lines L1 and L2 are parallel to each other then they have the same slope ሁለት ላይኖች እርስ በርሳቸው እንደዚህ parallel ከሆኑ የላይን 1 እና የላይን 2 የሁለቱም ላይኖች slope ምንድነው እኩል ነው slope 1 equal to slope 2 ምን ከሆኑ ሁለቱ ላይኖች parallel ከሆኑ ትይዩ ከሆኑ የሁለቱም slope ምንድነው የሚሆነው ተመሳሳይ ነው የሚሆነው ስለዚህ በሌላ ቋንቋ ማለት ነው ላይን 1 እና ላይን 2 ቢኖረን እዚህ ጋር እንደምናየው ላይን 1 angle of inclination እዚህ ጋር እንደምናየው ቴታ ቢሆን ላይን 2 ደግሞ angle of inclination ቤታ ቢሆን ሁለቱም parallel ከሆኑ ላይን 1ም ላይን 2ም parallel ከሆኑ slope 1 ከማን ጋር እኩል ይሆናል ከslope 2 ጋር slope 1 ምንድነው ደግሞ ቴታ ነው አይደል tan theta equal to slope 2 ደግሞ እዚህ ያለው angle ቤታ አይደል angle of inclination tan ቤታ ጋር ስለዚህ ታን ቴታ ከታን ቤታ ጋር እኩል ይሆናል ስሎፕ 1 ከስሎፕ 2 ጋር እኩል ይሆናል ካለን ያው ታን አንግል ኦፍ ኢንክሊኔሽኑ ታን ከስሎፕ ጋር እኩል ስለሆነ ታን ቴታ ከታን ቤታ ጋር እኩል ይሆናል ለምሳሌ እዚህ ጋር ሻው ዛት ዘ ላይን ፓሲንግ ስሩ ኤ ኤንድ ቢ ይሄንን ኤ እና ቢ ነክቶ የሚያልፍ ላይን አለ ኢስ ፓራሌል ቱ ዘ ላይን ፓሲንግ ስሩ ፒ ኤንድ ኪው ፒ ኤንድ ኪውን ነክቶ የሚያልፈው ላይን ከዚህ ኤ እና ቢ ነክቶ ከሚያልፈው ላይን ጋር ፓራሌል እንደሆነ አሳይ ነው የሚለው ስለዚህ በቀላሉ ምንድነው እናደርገው ስሎፕ ነው የሚመስለው መጀመሪያ ኤ እና ቢ ነክቶ የሚያልፈውን ላይን ስሎፕ ስንሰራ ስሎፕ ኢኳል ቱ y2 minus y1 over x2 minus x1 y2 negative 3 ያለ y1 minus 1 አለ negative 3 minus negative 1 over x2 2 አለ x1 ደግሞ negative 1 ነው 2 minus negative 1 ኔጌቲቭ 3 ማይነስ ማይነስ ፕላስ ይሆናል ኔጌቲቭ 3 ፕላስ 1 ኔጌቲቭ 2 ይሆናል ኦቨር እዚህ ማይነስ ማይነስ ፕላስ ይሆናል 2 ፕላስ 1 3 ኤ እና ቢ ነክቶ የሚያልፈው ላይን ስሎፑ ኔጌቲቭ 2 ኦቨር 3 ነው ፒ እና ኪው ነክቶ የሚያልፈው ላይን ስሎፑን ደግሞ ለመስራት በተመሳሳይ ስሎፕ ኢኳል ቱ እንደ y2 ኔጌቲቭ 6 አለ እንደ y1 ደግሞ ኔጌቲቭ 2 አለ ኔጌቲቭ 6 ሲቀነስ ኔጌቲቭ 2 ኦቨር እንደ x2 3 ያለ እንደ x1 ኔጌቲቭ 3 ያለ 3 ሲቀነስ ኔጌቲቭ 3 ማይነስ ማይነስ ፕላስ ይሆናል ኔጌቲቭ 6 ፕላስ 2 ኔጌቲቭ 4 ይሆናል እዚህ ማይነስ ማይነስ ፕላስ ይሆናል 3 ፕላስ 3 6 ኔጌቲቭ 4 ኦቨር 6 ማለት ኔጌቲቭ 4 በ2 ኔጌቲቭ 2 6 በ2 3 ኔጌቲቭ 2 ኦቨር 3 መጣ ይሄ ስሎፕ የሁለቱም ስሎፕ ምን ሆነ ማለት ነው የሁለቱም ላይኖች ስሎፕ ተመሳሳይ ሆነ ስለዚህ ምንድናቸው ሁለቱ ላይኖች ፓራሌል መሆናቸውን በዚህ ማረጋገጥ እንችላለን ምክንያቱም ሁለቱም ላይኖች ተመሳሳይ ስሎፕ ስላላቸው AB ነክቶ የሚያልፈው ላይን ከPQ ላይን ጋር ምንድነው ዘ ሴም ስሎፕ ስላለው ስለዚህ ላይን AB ከላይን PQ ጋር ምንድነው ፓራሌል ነው ስለዚህ ፓራሌል መሆኑን እንደዚህ እቺ ፓራሌል መሆኗን የምታሳይ ምልክት ናት ስለዚህ ፓራሌል መሆኑን እንደዚህ ቼክ ማድረግ እንችላለን ወይንም በቀላሉ እንደዚህ መስራት እንችላለን ቀጥታ ደግሞ አሁን ወደ perpendicular ስንሄድ two non-vertical lines having slope of m1 and m2 are perpendicular ሁለት ላይኖች አሉ non-vertical የሆኑ ላይኖች m1 የመጀመሪያው ስሎፑ m1 ነው የላይን 1 የላይን 2 ደግሞ ስሎፑ m2 ነው ሁለቱም perpendicular ከሆኑ ወይንም እርስ በርሳቸው 90 ዲግሪ የሚሰሩ ከሆነ የሁለቱም የስሎፓቸው ብዜት ስንት ነው የሚሰጠው ኔጌቲቭ 1 ነው ስለዚህ ሁለት ላይኖች perpendicular ከሆኑ የስሎፓቸው ብዜት ኔጌቲቭ 1 መስጠት አለበት ለምሳሌ እዚህ ጋር ላይን 1 አለ ላይን 1 p እና q ን ነክቶ የሚያልፍ ነው find the slope of m2 ወይንም slope m2 የላይን 2 slope አገኝ ነው የሚለው
ምን ሲሆን የላይን 2 ለላይን 1 ፓራሌል ከሆነ የላይን 2 ስሎፕ ስንት ይሆናል? መጀመሪያ ምን ማድረግ አለብን? ከሁሉም በፊት የላይን 1ን ስሎፕ ማወቅ አለብን። ስለዚህ ላይን 1 የሚያልፍበት ፖይንት P እና Q እንደዚህ ተሰጥቶናል። ላይን 1 እንግዲህ እንደዚህ P እና Q'ን ነክቶ ነው የሚያልፈው፣ ወይንም ላይን 1 ላይ ያሉ ፖይንቶች P እና Q ሁለት ፖይንቶች ተሰጥተውናል። አሁን የላይን 2 ምን አገኝ ነው? ስሎፕ አገኝ። ኤም 2 አገኝ ምን ከሆነ? የመጀመሪያው ኬዝ ላይን 1 ለላይን 2 ፓራሌል ከሆነ ወይም ላይን 2 ለላይን 1 ፓራሌል ከሆነ፣ ሁለተኛው ኬዝ ደግሞ ላይን 1 ለላይን 2 ፐርፔንዲኩላር ከሆነ። ያው እቺ ምልክት እንደ ፐርፔንዲኩላር እንጠቀማታለን። ስለዚህ መጀመሪያ ስሎፑን ማግኘት አለብን የላይን 1 የላይን 1 ስሎፕ ምን ይሆናል? የሚኮሉ 6 ሲቀነስ ኔጌቲቭ 3 6 ሲቀነስ ኔጌቲቭ 3 ኦቨር 2 ሲቀነስ ኔጌቲቭ 1 2 ሲቀነስ ኔጌቲቭ 1 ስሎፕ ኢኳል ቱ ማይነስ ማይነስ ፕላስ ይሆናል 6 ፕላስ 3 9 እዚህ ማይነስ ማይነስ ፕላስ ይሆናል 2 ፕላስ 1 3 9 ኦቨር 3 ስንት ይመጣል? 3 ይመጣል። ስለዚህ የላይን 1 ስሎፑ የዚህ ላይን ስሎፑ 3 ነው የሚመጣልን። ስለዚህ ስሎፕ 2ን እንድናገኝ ነው የተፈለገው። ያ ማለት የመጀመሪያው ኬዝ ላይን 1 ለላይን 2 ፓራሌል ከሆነ ምንድን ነው የሚሆነው? ይሄ ስሎፕ 1 ነው አይደል? ስሎፕ 2 ምንድን ነው የሚሆነው? ያው ከስሎፕ 1 ጋር እኩል ነው፣ 3 ነው የሚሆነው። ለምን? ፓራሌል ነዋ። ላይን 2 ለላይን 1 ፓራሌል ከሆነ ስሎፓቸው ምንድን ነው የሚሆነው? እኩል ነው የሚሆነው። ስለዚህ ስሎፕ 2ም 3 ይሆናል ፓራሌል በሚሆንበት ጊዜ። ስሎፕ 2 ለስሎፕ 1 ወይም ላይን 2 ለላይን 1 ፐርፔንዲኩላር ከሆነ የሁለቱ ብዜት የስሎፕ 1 እና የስሎፕ 2 ብዜት ስንት ነው መስጠት ያለበት? ኔጌቲቭ 1 ነው መስጠት ያለበት ፐርፔንዲኩላር ከሆነ ሁለተኛው ኬዝ። ስለዚህ ከዚህ ስሎፕ 2 ለማግኘት ነው የፈለግነው። ስሎፕ 2 ለማግኘት ኦቨር ስሎፕ 1 ኦቨር ስሎፕ 1 ስናደርግ ይጠፋል። ስሎፕ 2 ምን ይሆናል? ኔጌቲቭ 1 ኦቨር ስሎፕ 1 ይሆናል። ስሎፕ 1 ደግሞ 3 ነው። ስለዚህ ስሎፕ 2 ምን ይሆናል? ኔጌቲቭ 1 ኦቨር 3 ምን በሚሆንበት ጊዜ? ላይን 2 ለላይን 1 ፐርፔንዲኩላር በሚሆንበት ጊዜ የላይን 2 ስሎፕ ኔጌቲቭ 1 ኦቨር 3 ይሆናል። ላይን 2 ለላይን 1 ፓራሌል በሚሆንበት ጊዜ የላይን 2 ስሎፕ ከላይን 1 ስሎፕ ጋር ተመሳሳይ 3 ይመጣል። ስለዚህ በዚህ አይነት መንገድ መስራት እንችላለን። ኤግዛምፕል 3 ላይ ፋይንድ ኢኩዌሽን ኦፍ ላይን ፓሲንግ ስሩ በዚህ ፖይንት ያልፋል። ይህን ፐርፔንዲኩላር ቱ ላይን ለዚህ ላይን ደግሞ ፐርፔንዲኩላር ነው። ላይኑ ምንድን ነው? ይሄን ፖይንት ነክቶ ያልፋል። አንዱ ፖይንት ተሰጥቶናል ከላይኑ እና ሌላኛውን ይሄን ፖይንት ደግሞ ይሄ ኢኩዌሽን ያለውን ላይን ደግሞ ለሱ ምንድን ነው? ፐርፔንዲኩላር ነው። እንዲህ ከሆነ ምንድን ነው የሚያስፈልገን ማለት ነው? ለዚህ ፐርፔንዲኩላር ከሆነ ስለዚህ ስንት ላይኖች አሉ? እዚህ ጋር ሁለት ላይኖች አሉ። አንደኛው ላይን ፖይንት 5,1ን ነክቶ የሚያልፍ ላይን 1 አለ። ሁለተኛው ላይን እዚህ ጋር ላይን ኤል ኤክስ ማይነስ 3 ዋይ ኢኳል ቱ ኔጌቲቭ 7 ኢኩዌሽኑ ይሄ የሆነ ላይን አለ። ይሄ ላይን ኤል 1 ለዚህኛው ላይን ለኤል ምንድን ነው? ፐርፔንዲኩላር ነው። ስለዚህ ኤል 1 ፐርፔንዲኩላር ቱ ኤል። ስለዚህ በዚህ ጊዜ ከዚህ ኢኩዌሽን ምን እናገኛለን? ስሎፕ ማግኘት አለብን። እሺ ይሄኛውን ላይን ኤል 2 እንበልሽ። ስለዚህ ስሎፕ 2 ማግኘት አለብን። ላይን 1 ለላይን 2 ፐርፔንዲኩላር ነው። ስሎፕ 2ን ካገኘን ከዛ ምን እናደርጋለን? የስሎፕ 1ን በቀጥታ ማግኘት እንችላለን። ከዛ ስሎፕ 1ን ካገኘን በኋላ ስሎፕ 1 አለን፣ ፖይንት አለን፣ ከሱ ኢኩዌሽን ማውጣት እንችላለን። መጀመሪያ ምን እናገኝ? ከዚህ ስሎፑን ለመስራት ምን እንደሆነ የምናደርገው ለዋይ ነው የምንጽፈው። ኤክስ ማይነስ 3 ዋይ ኢኳል ቱ ኔጌቲቭ 7 ከሆነ ኤክስ ማይነስ 3 ዋይ ኢኳል ቱ ኔጌቲቭ 7 ከሆነ ዋይ እንዲቀር ነው የምናደርገው። እዚህ ጋር ኔጌቲቭ 3 ዋይ ይቀራል ኢኳል ቱ ኤክስ ወደዛ ሲሄድ ኔጌቲቭ ኤክስ ሆኖ ይሄዳል። እዚህ ኔጌቲቭ 7 አለ። አሁንም ዋይ እንዲቀር ኦቨር ኔጌቲቭ 3 ኦቨር ኔጌቲቭ 3 ስናደርግ ይጠፋል። የዋይ ዋጋ ምን ይሆናል? ኔጌቲቭ 3 ኔጌቲቭ ኤክስንም ኔጌቲቭ 7ንም ያካፍላል። ስለዚህ ኔጌቲቭ ኤክስ ማለት ኔጌቲቭ 1 ኦቨር 3 ኔጌቲቭ 3 ኤክስ ማለት ነው። እንደገና እዚህ ኔጌቲቭ 7 ኦቨር ኔጌቲቭ 3 ነው። ዋይ ምን ይሆናል? ኔጌቲቭ በኔጌቲቭ ይጠፋል። 1 ኦቨር 3 ኤክስ ኔጌቲቭ በኔጌቲቭ ፖዘቲቭ ፕላስ 7 ኦቨር 3።
ይሄ ላይንቱ ኢኩዌሽን የዚህኛው ኢኩዌሽን ተመሳሳይ ይሄ ነው። ነገር ግን ከዚህ ስሎፑ ምን ይሆናል? በምን ፎርም ነው የተጻፈው? ይሄ በmx ፕላስ b ፎርም ስለጻፈን ስሎፑ ስንት ነው የሚሆነው? ስሎፕ ቱ 1 ኦቨር 3 ነው የኤክስ ኮኤፊሽንት ነው ስሎፕ የሚሆነው። ኦኬ፣ ስለዚህ የዚህኛውን ላይን ስሎፕ አገኘን። ስንት መጣ? እዚህ እንደምናየው 1 ኦቨር 3 መጣለን። ስለዚህ የዚህ ላይን ስሎፕ 1 ኦቨር 3 ነው። የዚህ ኢኩዌሽን ላይን ስሎፕ 1 ኦቨር 3 ነው። ሌላ ላይን ደግሞ አለ ለዚህ ፐርፔንዲኩላር የሆነ ይሄኛው ላይን። ስለዚህ ይሄኛው ላይን 1 ያልነው ለዚህኛው ፐርፔንዲኩላር ከሆነ ምን ማለት ነው? ስሎፕ 1 ታይምስ ስሎፕ 2 ስንት ነው የሚሰጠን? ኔጌቲቭ 1 ነው የሚሰጠን። ስለዚህ ላይን 1 እዚህ ጋር አለ። ስለዚህ ስሎፕ 1ን ለማግኘት ምን እናል? ኦቨር ስሎፕ 2 ኦቨር ስሎፕ 2 እናል። ስለዚህ ሲጠፋ ስሎፕ 1 ምን ይሆናል? ኔጌቲቭ 1 ኦቨር ስሎፕ 2 ስንት ነው የመጣልን? 1 ኦቨር 3 አይደል? ስለዚህ ኔጌቲቭ 1 ኦቨር 1 ኦቨር 3 ይሆናል። 3 ወደ ላይ ሄዶ ከኔጌቲቭ 1 ጋር ሲባዛ ስሎፕ 1 ስንት ይሆናል? ኔጌቲቭ 3። እሺ፣ አሁን ደግሞ ምንን አገኘን? ስሎፕ 1ን ኔጌቲቭ 3 አገኘን። ያ ማለት የላይን 1ን ስሎፕ ስንት አገኘን? ኔጌቲቭ 3 መጣልን። ስለዚህ ስሎፑን አገኘን። አንድ ፖይንት አለን። እንደዛ ካለን እንዴት መስራት እንችላለን? እንደምናውቀው ፖይንት እና ስሎፕ ከተሰጠን ይሄ ስሎፑ ነው፣ ስሎፕ ዋን ነው። ስለዚህ y ማይነስ y1 ኦቨር x ማይነስ x1 ኢኳል ቱ ስሎፕ ብለን እንሰራለን። ስለዚህ y ማይነስ y1 አችን ስንት ነው? ኔጌቲቭ 1 y ማይነስ ኔጌቲቭ 1 ኦቨር x ማይነስ x1 አችን ስንት ነው? እዚህ ጋር 5 x ማይነስ 5 ኢኳል ቱ ስሎፓችን ስንት ነው? ኔጌቲቭ 3 ኔጌቲቭ 3 መጣ። ይህ ማለት ምን ማለት ነው? y ማይነስ ማይነስ y ፕላስ ይሆናል። y ፕላስ 1 ኦቨር ከታች x ማይነስ 5 ኢኳል ቱ ኔጌቲቭ 3 ይሆናል። ስለዚህ x ማይነስ 5 ከኔጌቲቭ 3 ጋር ሲባዛ እዚህ y ፕላስ 1 ኢኳል ቱ ኔጌቲቭ 3 ታይም x ማይነስ 5 ይሆናል። y ፕላስ 1 ኢኳል ቱ ኔጌቲቭ 3 ሲባዛ x ኔጌቲቭ 3x ኔጌቲቭ 3 ሲባዛ ኔጌቲቭ 5 ፕላስ 15። ስለዚህ 1 ወደዛ ሲሄድ ኔጌቲቭ ሆኖ ይሄዳል። ስለዚህ y ኢኳል ቱ ኔጌቲቭ 3x ፕላስ 15 1 ወደዛ ሲሄድ ኔጌቲቭ 1 ሆነ። ስለዚህ y ኢኳል ቱ ኔጌቲቭ 3x ፕላስ 15 ይቀነሳል 14። ስለዚህ ኢኩዌሽኑን አገኘን የዚህኛውን ላይን 5 ኮማ ኔጌቲቭ 1 ነክቶ የሚያልፈው ላይን ኢኩዌሽን y ኢኳል ቱ ኔጌቲቭ 3x ፕላስ 4 ስሎፑ ስንት ነው? ኔጌቲቭ 3። አያችሁ የኤክስ ኮኤፊሽንት ኔጌቲቭ 3 ይሆናል። ስለዚህ ኔጌቲቭ 3x ፕላስ 4 ይመጣልናል ኢኩዌሽኑ።